ጤና ይስጥልኝ የተከበራችሁ የዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ክፍለ ጊዜያችን ነው ጀምሯል። በዚህ ክፍለ ጊዜ መረጃዎችን ወደ እናንተ እያደረስናችሁ እንቆያለን። በልጥ ካሳና በሬማና እየበቀረጻና ቅንብር በኩል ደግሞ መለስ አድማስ ያለን፣ እስከ ፍጻሜ አብራችሁን ሁኑ። ወደ መረጃዎቻችን ነው የምናልፈው። በለጠ በዚህ ክፍለ ጊዜ ያዝናቸውን መረጃዎች እናቅርብ። ጥቅምት 20 2016 የመጀመሪያ ምዕራፍ መረጃዎቻችን ናቸው። በአንተ በኩል ያሉት እናስቀድም። ጥሩ፣ የተለያዩ መረጃዎችን ይዘናል። ወደ አማራ ክልል የሚመስሉ መረጃዎች ማስቀደም ነው የምጀምረው። በላይ በተለያዩ አካባቢዎች ያለውን አሁናዊ ሁኔታ በተመለከተ ከያዝናቸው መረጃዎች መካከል ወደዚህ ወደ ላሊበላ ቀጠና አካባቢ ያገኘነው መረጃ ነው። ወደ ዋግ ጋዝጊብላ አስከተማ አቅራቢያ ለሁለት ቀናት የቀጠለ ተኩስ አለ ነው የሚሉት የመረጃ ምንጮቻችን። በዚህ ተኩስ እና ባለው ውጊያ ያለውን ዝርዝር ሁኔታ ለማረጋገጥ አስቸጋሪ ቢሆንም ግን ተሽከርካሪዎች ጭምር ከሰቆጣ ወደ ላሊበላ በሚሄዱበት እዚህ አስከተማ አካባቢ ተስተጓጉለው ይገኛሉ ብለዋል። ይህንን በተመለከተ እንግዲህ የሚደርስን ዝርዝር መረጃ ካለ አብረን የምናቀርበው ነው የሚሆነው። እንግዲህ ከላሊበላ እስከ ሰቆጣ ባለው ቦታ አስከተማ ከአሁን በፊት በተደጋጋሚ እንዳልነው ብልብላ አካባቢም በተደጋጋሚ ውጊያ እና በአካባቢ ትራንስፖርት አገልግሎትም የሚስተጓጎልባቸው አካባቢዎች ናቸው። ይህንን እንግዲህ ያው በተለይ ብልባል አካባቢ ትላንት የነበረውን ሁኔታ ስንገልጽ ነበር። ያው እንግዲህ እንመለስበታል፣ ምናልባት ዝርዝር መረጃዎችን ይዘን እዚህ ዋግ የዋግ ጉዳይ ከተነሳ አይቀር እዚሁ አካባቢ ሌላ ተጨማሪ መረጃ እንጨምር። ይሄ ከድርቅ ጋር በተያያዘ ነው። እስካሁን ባለው ሁኔታ እንግዲህ ከአስር ወረዳዎች ውስጥ በስምንቱ ወረዳዎች ላይ ከፍተኛ ድርቅ መከሰቱን ነው ከአካባቢ የሚደርሱ መረጃዎች የሚያሳዩት። በተለይ በአራት ወረዳዎች እና በ89 ቀበሌዎች ላይ ደግሞ የበለጠ ከፍተኛ ጉዳት አለ። ከድርቁ ጋር በተያያዘ የቤት እንስሳት እየሞቱ ነው። ሰሞኑን እንኳ 6 ሰዎች ከዚህ ጋር በተያያዘ ከድርቁ እና ድርቁ ከፈጠረው ረሃብና በሽታ ጋር በተያያዘ 6 ሰዎች ስለመሞታቸው ከዞኑ ምግብ ዋስትና የተገኘ መረጃ ያሳያል። እንግዲህ የዞኑ ምግብ ዋስትና ይህንን ጥሪ ሲያቀርብ በእስካሁን ባለው ሁኔታ የፌዴራል መንግስቱና የክልሉ መንግስት የተቻለውን ድጋፍ እያደረጉ ቢሆንም ግን ካለው ችግር ስፋት አንጻር ግን እዚህ ግባ የሚባል አይደለም፣ ከ30% በላይ ለተጎጂዎቹ መድረስ አልተቻለም ነው የሚለው። በተለይ የእንስሳት ሁኔታም የቁም እንስሳት በብዛት እየሞቱ ነው። ጨርሶ ዝናብ ያዘነበባቸው አካባቢዎች እንዳሉ ነው የሚገልጹት። ያው እንግዲህ በተደጋጋሚ በሰሞኑንም በሰሜን ጎንደር ከዋጋድ ትይዩ በሆኑ በየዳ ጃናሞራ አካባቢዎች ያለው ሁኔታ ስናቀርብ ነበር። ጠለምትን ጨምሮ እነዚህ አካባቢዎችን ጨምሮ የትግራይ ክልል አካባቢ በአጠቃላይ ተመሳሳይ ችግር እንዳለ ነው መረጃዎቹ የሚያሳዩት። ወደ ሌሎቹ መረጃዎቻችን ስንመጣ ወደ ደቡብ ወሎ መቅደላ አካባቢ ያለ መረጃ ነው። ትናንት በዚህ አካባቢ አንድ መረጃ ስንሰጥ ነበረ። በአካባቢው በሁለቱ ቦታዎች ላይ ኮሬብና ደብረ ዘይት የሚባሉ አካባቢዎች ላይ የተኩስ ልውውጥ መኖሩና ከነዚህ አካባቢዎች ለዘመቻ ሄዱ የሚሊሻ አባላት ወደ ማሻ ከተማ መመለሳቸውን ተከትሎ እዚ አካባቢ ውጥረት አለ የሚል መረጃ ስንሰጥ ነበረ። አሁንም እንግዲህ ተጨማሪ የአድማ ብተናና የሚሊሻ አባላትን ከሌሎች ወረዳዎች ወደ አካባቢ የማስገባት እንቅስቃሴዎች አሉ። ሆኖም እንግዲህ እስካሁን ድረስ በከተማው ዙሪያ ውጥረት እንዳለ ነው የመረጃ ምንጮቻችን የሚገልጹት። በእነዚህ አካባቢ በነበረ ተኩስ ልውውጥ በሚሊሻ አባላት ላይ ጉዳት መድረሱን ኮረብና ደብረ ዘይት የመረጃ ምንጮቻችን ገልጸዋል። ከዛ ጉዳት በኋላ ግን አሁን በማሻ ከተማ አካባቢ በአንድ ላይ የሚገኙ ሚሊሻዎች በዘመቻ እንሳተፍም ይቅርታ የሚል አቋም ወስደዋል ነው የሚሉት የተወሰኑት። ከዚህ ጋር በተያያዘ ነው እንግዲህ በአካባቢው ውጥረት የነገሰው። በአካባቢው መከላከያ የለም፣ በዚህ አካባቢ ባለው እንቅስቃሴ የአድማ ብተና እና የሚሊሻ አባላት ናቸው ያሉት ብለዋል የመረጃ ምንጮቻችን። ወደ ሰሜን ወሎ ወደ ሰሜን ሸዋ አጣዬና አካባቢው ስንመጣ በአጣዬ ዙሪያ አለላና ብርቂቱ ተብሎ የሚጠራው አካባቢ ትላንትና የነበረው ውጊያ ቢቆምም ዛሬ እንደገና ወደ አካባቢው ብሔረሰብ አስተዳደር ዞኑ መከላከያ አድማ ብተናና የሚሊሻ አባላት መምጣታቸውን ተከትሎ እንደገና ውጥረት አይሏል ነው ያሉት። ትላንትና በዚህ አካባቢ በነበረው ተኩስ ልውውጥ 2 አርሶ አደሮች ስለመሞታቸውም እንደዚሁ መረጃ ማድረሳችን ይታወቃል። ያው አጣዬ ወደ ሰንበቴ ወደ ያሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኑ ጋር ባሉት አካባቢዎች እንደዚሁ እንግዲህ ከዚህ ከአሁኑ ውጊያ ባሻገርም ከዛ በፊት በታጣቂዎች የሚደርስ የነበረውን ሁኔታ እናስታውሳለን። አሁን በአጣዬ ዙሪያ ውጥረቶች አሉ ነው የሚሉት የመረጃ ምንጮቻችን። ትላንትና እዚህ አላላ ተብሎ የሚጠራው አካባቢ የሞቱ አርሶ አደሮች ትናንትና የቀብር ስነ ስርዓታቸው ስለመፈጸሙ ነው የመረጃ ምንጮቹ የገለጹልን። ከነዚህ ውጭ 6 ሰዎችም በነበረው ተኩስ ልውውጥ የአካል ጉዳት ደርሶባቸዋል ሲሉ ጨምረውልናል።
ሌላ መረጃችን ወደ ጎንደር የሚወስደን ነው። ጎንደር ዙሪያ ወረዳ በማክሰኝት ከተማ አቅራቢያ ለምባ ተብሎ የሚጠራ አካባቢ አሁን በዚህ ሰዓት በአካባቢው የተኩስ ልውውጥ እንዳለ ነው የመረጃ ምንጮቻችን የሚገልጹት። ከማክሰኝት ከተማ 8 ኪሎ ሜትር ወደ ጣና አቅጣጫ የሚገኝ ነው። ከዋናው መንገድ አቅራቢያ ያለው ቦታ ነው፣ ለምባ ይባላል። እዚህ አካባቢ በዚህ ሰዓት ውጊያ እየተደረገ ነው ብለዋል የመረጃ ምንጮቻችን። ይህንን በተመለከተ እንግዲህ በውጊያው ያለው ዝርዝር ሁኔታና በጉዳቱ ደረጃ ያለውን አካቶ ለመምጣት በሌላ ጊዜ እንሞክራለን፣ ምናልባት ከሰዓት በኋላ ባለው መረጃችን። ማክሰኝት ከተማም ሌሊቱን የተኩስ ልውውጥ እንደነበር የመረጃ ምንጮች ገልጸዋል። ሌሊቱን የተኩስ ልውውጥ ቢኖርም ከነጋ በኋላ ንጋት ላይ ግን በከተማው ውስጥ መደበኛ እንቅስቃሴ እንዳለ ተመልክተናል ነው የሚሉት። የዚህን የተኩስ ልውውጡን ዓላማ ግን ለማወቅ አልተቻለም። ያው እንግዲህ ከዚህ በፊትም እዚሁ አቅራቢያ ጠዳ ከተማ ላይም በፖሊስ ጣቢያ ላይ በተከታታይ በተፈጸሙ የሌሊት ጥቃቶች ጉዳት መድረሱንና አንድ የአካባቢው አመራር መገደሉንም ከቀናት በፊት በነበረን ዘገባ መሸፈናችን ይታወቃል። ወደ ሰሜን ሸዋ እንምጣና ሰሜን ሸዋና እዚሁ ወደ ኦሮሞ ብሔረሰብ አስተዳደር ዞን ወደ ከሚሴ ማጀቴና ከመኮይ አቅጣጫ ወደ ከሚሴ የሚሄዱ ሰዎች እንቅስቃሴ ገደብ ተጥሎባቸዋል ነው የሚሉት የመረጃ ምንጮቻችን። በተለይ ከማጀቴና ከመኮይ መሆናቸው ከታወቀ ወደ ከሚሴ ከተማ ለገበያም ለሌላ ኢኮኖሚያዊ ማህበራዊ እንቅስቃሴ የሚሄዱ ሰዎች ከፍተኛ የሆነ እንግልት ይፈጸምባቸዋል፣ የሰብአዊ መብት ረገጣ ይፈጸምባቸዋል ይላሉ። ይደበደባሉ፣ ይታሰራሉ፣ ታፍነው ወደየት እንደሚወሰዱም አይታወቅም። ከዚህ ባሲል ደግሞ ወደ ከተማው እንዳይገቡ ይታገዳሉ ነው የሚለው። በተለይ የማጀቴና ከመኮይ አካባቢ መታወቂያ ይዘው የመታወቂያቸው ኬላ ላይ እየታየ ሰዎች በዚህ ልክ ከፍተኛ እንግልት ይደርስባቸዋል ነው የሚሉት የመረጃ ምንጮቻችን። ካሁን በፊትም ከዚህ አካባቢ ለጉልበት ስራ ለቀን ስራ የሄዱ በርካታ የአካባቢው ወጣቶች በባጃጅ ማሽከርከር፣ በቀን ስራ፣ በሌሎች ስራዎች የሚገኙ በአስቸኳይ ጊዜ አዋጁ እና በተለያዩ ምክንያቶች ሰበብ እየተያዙ ወደ አልታወቁ ስፍራዎች ተወስደዋል። እስካሁን ድረስ ከተወሰዱት ውስጥ 11 የሚሆኑት አድራሻቸው እንኳ አልተገኘም ነው የሚሉት የመረጃ ምንጮቻችን። ይሄ እንግዲህ ከአማራ ክልል እዛው ከአንድ ዞን ወደ አንድ ዞን ባለው እንቅስቃሴ ነው። በእርግጥ ከዚህ በፊትም ሌሎች አካባቢዎችም ተመሳሳይ በሆነ ሁኔታ ለምሳሌ ወደ አማራ ሳይንት የሚሄዱ ሰዎች ከደሴ ከተማ ሲንቀሳቀሱ፣ ከተለያዩ አካባቢዎች ወደ ሰከላ ከተማም ሲሄዱ ሰዎች እንደዚህ ኬላ ላይ ወደ ናቡግ ነው። ያው ተመሳሳይ ነገሮች አሉ። ይሄኛው ልዩነቱ የፋኖ ኃይሎች ያሉባቸው አካባቢዎች ያሉ ነዋሪዎች ናቸው። እንግዲህ አሁን ወደ ሌላ ቦታ ሲገቡ ሲወጡ እንጂ የቦታ አይደለም። አሁን የብሔረሰብ ዞኑ ስለሆነ ወይ ስላልሆነ ሳይሆን በሌሎች አካባቢዎች ተመሳሳይ ነገሮችን ከዚህ በፊት ስንዘግብ ስለነበረ ሊያስታውሱ ይችላሉ። በለጠ እንዳልከው አሁን ሰከላ አካባቢ ከትልሊ መግቢያ እንግልት ይደርስባቸዋል። ሰሞኑን እንኳን በተደጋጋሚ ያነሳ ነው አይና ቡግና በተለያዩ አቅጣጫዎች ወደ ወረዳው ለመግባት ወይም ደግሞ ከነዚህ ወረዳዎች መታወቂያ ያላቸው የእነዚህ ወረዳዎች ነዋሪዎች ሆኖ በሌሎች አካባቢዎች ሲገኙ የሚደርስባቸው እንግልት በጣም መጠነ ሰፊ ነው። ከዚህ ቀደም የመርጡለማርያም ነዋሪዎቹ ሆነው ወደ ግንደወይን አካባቢ ሲገቡ እና ብዙ ነው እንደዚህ የሚያደርጉት። በተለየ ሁኔታ አይደለም የፋኖና የመከላከያ ኃይሎች ያሉበት የሌሉበት በሚል ነው። ደብረ ማርቆስ ለምሳሌ ከባሶ ሊበን የጁቢ አካባቢ ሲገቡ ያለውን ሁኔታም እና በዚህ መልኩ ተመሳሳይ መረጃዎችን ስላቀረብን የብሔረሰብ ዞኑ ስለሆነ በተለየ መልኩ እንዳይረዱት ነው ማለት ነው። ያው እንግዲህ ልክ ነው። ግን ያው እዚህ አካባቢ ጥያቄያቸው ከዛ በፊትም ሆን ተብሎ እንግልት ይፈጸምብን ነበር ነው። አሁን ይሄ ያለው አማራ ክልል ውጊያውም ጦርነቱም ሳይጀመር ሆን ተብሎ እንግልት ይፈጸምብን ነበር ነው የሚሉት። ያው እንግዲህ በተደጋጋሚ የቀረበ መረጃ ስለሆነ በዛ ልክ መታየት አለበት። ወደ ደብረ ታቦር የሚወስደን መረጃ ስናስከትል እዚህ አካባቢ እንግዲህ አንድ ዛሬ ማሳዛኝ ዜና ነው የደረሰን። ባለፈው 3 ወጣቶች ተገድለው ተጥለውበታል ተብሎ የሚገኘው እዚህ አራዳ ዝቅ ብሎ ሰኞ ገበያ ወደ ማህደረ ማርያም መውጫ አካባቢ ዛሬም 3 ወጣቶች ተገድለው ተጥለው ተገኝተዋል የሚል መረጃ ነው ያለን። እነዚህ ተገድለው የተገኙ ወጣቶች ስም ዝርዝራቸውና ማንነታቸውን የማጣራት ስራ እየተሰራ እንደሆነ የአካባቢ የመረጃ ምንጮች ገልጸውልናል። ይህንን በተመለከተ እንግዲህ የአካባቢ የፖሊስ አዛዥ ናቸው የተባሉ ስልክ ቁጥር ሙከራ አድርገን ነበረ። አሁንም ምላሽ ለማግኘት አልቻልንም። ባለፈው እንግዲህ በዚህ አካባቢ 3 ወጣቶች ተገድለው መገኘታቸው በተለይ ደግሞ አስክሬናቸው በተጣለበት
የቆሻሻ መጣያ ቦታ ላይ በጅብ እና በአሞራ ተበልቶ መገኘቱ ቁጣ መፍጠሩን ጭምር ስንገልጽ ነበር። ዛሬም እንግዲህ እነዚህ ሶስቱ ማንነታቸው ያልታወቁ ወጣቶች እዚህ የፍተሻ ኬላ አካባቢ ነው መከላከያ ፍተሻ ኬላ ያደረግበታል የተባለው ቦታ ተገድለው ተገኝተዋል ነው የሚለው የመረጃ ምንጮቻችን። ይህንን በተመለከተ የፖሊስ የአካባቢው ፖሊስም ሌሎችም የሚመለከታቸው አካላት በጉዳዩ ላይ ዝርዝር ማብራሪያ የሚሰጡን ከሆነ በዝርዝር ማብራሪያና ምላሻቸውን ይዘን የምንመጣ ነው የሚሆነው። በኋላም ምናልባት በሚኖር የመረጃ ጊዜ ለአንዳንድ የሰብአዊ መብት ድርጅቶችም ጥቆማዎቹን ሊያግዙ ስለሚችሉ የሚዲያ ጥቆማ ሙሉ ስም ዝርዝራቸውን ይዞ ለመምጣት እንሞክራለን። ባለፈው እንግዲህ የእነዛን ወጣቶች በኢትዮ ኒውስ ከቀረበ በኋላ ሌሎች ሚዲያዎችም ሙሉ ስማቸውም ተገኝቶ ነበረ። ያኛውን የከፋ የሚያደርገው በፖሊስ ጣቢያ ከታሰሩ በኋላ ነው ጠፍተው እንደዛ አስከሬናቸው በጅብ ተበልቶ የተገኘው። ሁለት ቀናት ያክል በፖሊስ ጣቢያ ከቆዩ በኋላ ነው። ዛሬም በተመሳሳይ እንግዲህ እዚህ አካባቢ ሶስት ወጣቶች ተገድለው ተገኝተዋል ነው የሚሉት የመረጃ ምንጮቻችን። እንግዲህ ማንነታቸውን አጣርተን የአካባቢው ፖሊስም ምላሽ የሚሰጥ ከሆነ በዚሁ ድጋሚ ለመጠየቅ እንሞክራለን። አሁን ግን የተሰጠን ስልክ ላይ እና የአካባቢው ኮማንደር ናቸው የተባለው ሰው ስልክ አይመልሱም። ሌላ እዛው አካባቢ በዞኑ አጠቃላይ ዘመቻ ለማድረግ በሚል ካሁን በፊት የሚሊሻ የፖሊስ አባላት ለዘመቻ ሲጠሩ ብዙዎቹ ፈቃደኛ አልነበሩም። ይህንን ለማካካስ ይመስላል በዞኑ የሚገኙ የተቋማት ጥበቃዎች፣ በተለይ ደብረታቦር ከተማ የሚገኙ የግልና የመንግስት ጥበቃ ተቋማት ላይ የሚሰሩ ጥበቃ ሰራተኞች በተለይ መሳሪያ ያላቸው ለዚህ ግዳጅ ተባባሪ እንዲሆኑ ጥሪ ቀርቧል ነው የሚሉት። አብዛኞቹ እንግዲህ ይህንን አልተቀበሉም ነው የሚሉት የመረጃ ምንጮቻችን። የሆስፒታል፣ የመንግስት ተቋማት፣ የጥበቃ ሰራተኞች ለዚህ ዘመቻ መሳሪያ ካላቸው አብረው እንዲሳተፉ ነው። ሌላ ሹፌሮችም ጥበቃውስ ማን ይሸፍነው የሚለው ራሱ አብሮ መነሳት ያለበት ነው። ጥበቃቸው የዚህ የጥበቃ ኃይሎች ሲነሱ የጥበቃ ቦታውንስ ማን ይሸፍን የሚለው ራሱ እንዲያው ቢጨንቅ ነገር ሆኖ ነው ቢቸግር ነው። ዞሮ ዞሮ እንግዲህ አሁን ያልተሞከረ ሌላ ከአሁን በፊት ሚሊሻም እንግዲህ አጠቃላይ ታጣቂ የተባለው እንግዲህ ከመደበኛው ከሀገሪቱ መከላከያ ጀምሮ ያው በየዘመቻው ያለው እናስታውሳለን። የአካባቢ ሚሊሻ፣ የቀበሌ ሊቀመንበር ኢቨን መሳሪያ ልዳችሁ ሁሉ መሳሪያ እንስጣል የሚሉ ጥሪዎች ቀርበው ነበር በተደጋጋሚ እና ይሄ እንትን ሲል የመጨረሻ የተቋማት ጥበቃዎችን ጭምር ለግዳጅ አብራችሁ ተዘጋጁ የሚል ጥሪ ነው ቀርቧል የሚሉት የመረጃ ምንጮቻችን። ሹፌሮችም የሚገርመው ነገር እዚህ አካባቢ ያሉ ሹፌሮች የደብረ ታቦርና እዚህ የፋርታ ሹፌሮች የመንግስት መኪና የያዙ ሹፌሮችም አንድ ላይ ሆናችሁ ለሌሊትም በቀንም ለግዳጅ ትፈለጋላችሁ በሚል በአንድ ላይ እንድንቀመጥ እየተደረገ ነው የሚሉት። እንግዲህ ይህንን ከስራ አንጻር ቢመለከቱትም በሌሊት አደጋ ሊፈጥርብን ይችላል የሚል ነቅሬታ እንዳላቸውና አንዳንዶቹም መንጃ ፍቃድና ቅጥር እየመለሱ መሆናቸውን ነው የመረጃ ምንጮች የገለጹልን። ከዚህ ጋር በተያያዘ ሰሞኑን እንኳ አምስት አሽከርካሪዎች ከነ ተሽከርካሪው ተወስደዋል። ይሄን እያየን አሁን እኛ ወደዚህ በሌሊት በግዳጅ ግቡ እየተባል ነው እና ለጦርነትም አይደለም የተቀጠር ነው፣ ውጊያ ባለበት ቀጠና አይደለም። በዚህ ውስጥ የስራው ባህሪ ሆኖ ለመንግስት ቢሮዎች ነው የምንሰራው፣ ግን አሁን ግን ወደ ውጊያ ውጡ መባላችን አግባብ አይደለም፣ ለዚህም በአንድ ላይ እንድንጠረነፍ መደረጉም አግባብ አይደለም የሚል ቅሬታ ነው ለኢትዮ ኒውስ ያቀረቡት። ሌላ መረጃችን ወደ ጋሳ የሚወስድ ነው። እዚህ ደብረ ታቦር በ15 18 ኪሎ ሜትር ርቀት ገደማ ያለች ከተማ ነች። እዚህ ላይ አራት አርሶ አደሮች ስለመገደላቸው ነው የመረጃ ምንጮቹ የገለጹት። ሰሞኑን አውዘት አካባቢ ውጊያ ነበረ። በዚህ ከዚህ ጋር በተያያዘ ሁለት አርሶ አደሮች አውዘት ቀበሌ ላይ ከቤታቸው ተወስደው ተረሽነዋል። ሌላ አንድ አርሶ አደርም እንደዚሁ ጋሳይ ከተማ፣ አንድ ደግሞ በአካባቢው ልዩ ቦታው ካልታወቀ አካባቢ ተረሽነዋል ነው የሚሉት። በተለይ አውዘት ላይ የተረሸኑት አርሶ አደሮች በዚህ በአካባቢው ፋኖ ሲመጣ ለእኛ ትብብር አላደረጋችሁም በሚል ነው ከቤታቸው ተወጥቶ የተገደሉት። የዚህ አውዘት ቀበሌ ሊቀመንበርም እንደዚሁ ይህንን በአካባቢው ያለውን እንቅስቃሴ የመንግስትን እንቅስቃሴ ተቃውመዋል፣ የወታደሮቹን እንቅስቃሴ አልደገፍክም በሚል ተደብድቦ ሕክምና ሆስፒታል መግባቱን የመረጃ ምንጮቻችን ገልጸዋል። ምንድን ነው የሚሉት ቃል በቃል እኛ ፋኖ አልረበሸንም፣ የመንግስት የጸጥታ ኃይሎች ወደ አካባቢ እየመጡ በተደጋጋሚ ተኩስ እየከፈቱ ነው፣ በማህበረሰቡ ላይ ጫና እየፈጠሩ ያሉት ብለህ ተናግረሃል፣ ይሄ ለፋኖ ያለህን ድጋፍ ያሳያል ተብሎ ነው ከፍተኛ ድብደባ ተፈጽሞበት ወደ ሆስፒታል ገብቷል የተባለው። ወደ ደቡብ ወሎ እንመለስና ውጫሌ
ከተማ አግራቢያ ትላንትና መረጃ ያቀረብ ነበር። በአካባቢው ተኩስ እንደነበር ትላንት የመረጃ ምንጮቻችን አድርሰውናል። የተኩስ ሁኔታ በኋላል ታወቀም የሚል መረጃ ነበር ስናደርስ የነበረው። ተኩሱን በተመለከተ ከውጫሌ ኬላ አካባቢዎች ወደ አምባሰል ከፍተኛ ተራራማ አካባቢዎች መከላከያ ከባድ መሳሪያዎች ሲተኩስ ነበር። በዚህ ምክንያት እንግዲህ ትምርት መቋረጡ ከተማው ውስጥ ሰዎች በድንጋጤ እንግስቃሴ ማቆማቸው ሲገለጽ ነበር። በተኩስ ልውውጡ የደረሰውን ጉዳት ማወቅ አልቻልንም። በሌላ በኩልም አጸፋ ስለመሰጠቱ አላወቅንም። ዛሬ ግን በአካባቢው የነበረው ተኩስ ቆሟል። ሆኖም ግን ውጥረት እንዳየለ እንደሆነ ግን ገልጸዋል። ውጥረቱ አይሏል። በተለይ ከወርጌሳ አቅጣጫ እንደዚሁም ደግሞ ከሮቢት አቅጣጫ ወደ ውጫሌ ከፍተኛ ውጥረቶች አሉ ብለዋል። በከተማው ግን መደበኛ እንቅስቃሴ አልተቋረጠም ሲሉ ነው መረጃ ያደረሱን። እኔ ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። በላይ ያንተን አስከትል። ጥሩ በለጠ፣ በጣም አመሰግናለሁኝ። መረጃዎቻችንን እንቀጥላለን። የመጀመሪያ መረጃ ማድረገው አጠቃላይ ምዕራብ አማራ አካባቢ ያለውን ሁኔታ በተመለከተ በተለይ ደግሞ ጉዞ የሚያደርጉ ሰዎች ቢኖሩ ይህ መረጃ በደንብ ይጠቅማቸዋል። ምዕራብ አማራ ሶስት ቦታዎች ላይ በተለይ አውራ መንገዱን ከባህር ዳር ተነስቶ እስከ ማርቆስ ባለው መንገድ በፍኖተ ሰላም በኩል ማለት ነው ያለው መንገድ ሶስት ቦታ ላይ መዘጋቱን ነው የመረጃ ምንጮቻችን ያረጋገጡት። በተለይ ጉዞ ላይ ሆኖም የደወሉልን የመረጃ ምንጮች አሉ። በዚህ መስመር የተዘጉ መንገዶች ወይም ደግሞ የተዘጉበት ቦታ የትኛው ነው የሚል ጥያቄ አቅርበን ነበረ። አንደኛው መራዊ አካባቢ ነው የተዘጋው። መራዊ ከባህር ዳር በቅርብ ርቀት ሰሜን ሜጫ ወረዳ ማለት ነው፣ መራዊ አካባቢ መዘጋቱን ያረጋግጣሉ። በሌላኛው መንገድ ደግሞ ከዳንግላ ወደ አዲስ ቅዳም ስንሄድ አዲስ ቅዳም አካባቢ ነው እንደዚሁ የተዘጋው ብለዋል የመረጃ ምንጮቻችን። ሁለቱ አካባቢዎች ላይ የተዘጉት በፋኖ ኃይሎች እንደሆነ ይገልጻሉ። ምክንያቱን አላወቅንም፣ ነገር ግን መንገዱ እንዲዘጋ የተደረገው በፋኖ ኃይሎች ነው ይላሉ። ሌላኛው መንገድ ደግሞ መከላከያ ነው መንገዱን የዘጋው፣ ግዳጅ ወይም ኦፕሬሽን ለማድረግ ይመስላል ይላሉ የመረጃ ምንጮች። ይህኛው የተዘጋው ደግሞ ከደንበጫና ማርቆስ መካከል አማኑኤል መካከል የሚገኝ ነው። ይሄ አማኑኤል አካባቢ ወረዳው በፋኖ ኃይሎች ያለ ነው። ምናልባት ወደዚህ አካባቢ ለመንቀሳቀስ ይመስላል። ይህን ለማለት ያስቻለን ደግሞ ከደብረ ማርቆስ አቅጣጫ የተንቀሳቀሰ የመንግስት ኃይል አለ ወደ አማኑኤል፣ በተለይ ፈንድቃ ከተማ አካባቢ መድረሱን የተመለከቱ የመረጃ ምንጮች ቀደም ሲል ነው ይህንን መረጃ ያረጋገጡት። ከዚህ ከደንበጫ አቅጣጫ ደግሞ እምቡሊ የምትባል እንደዚሁ የገጠር ታዳጊ ከተማ አካባቢ ያለውን ሁኔታ በመግለጽ በሁለቱም በኩል ወደ አማኑኤል ነው እንቅስቃሴው። በዚህ ምክንያት መንገዱ ለትራንስፖርት ክፍት አለመሆኑ ነው የመረጃ ምንጮቻችን ያረጋገጡት። በእነዚህ አካባቢዎች በእነዚህ አሁን ፈንድቃና እምቡሌ አካባቢ የገጠር ታዳጊ ከተሞች ናቸው። እነዚህ አካባቢዎች ላይ የቤት ለቤት ፍተሻ ሁሉ እየተደረገ እንደሆነ ነው የመረጃ ምንጮቻችን የገለጹት። አዲስ ቅዳምና መራዊ አካባቢ ያለውን ግን ከዚህ መንገዱ ዝግ ከመሆኑ ባሻገር ምክንያቱን እንዳላወቁ ነው የመረጃ ምንጮቻችን የገለጹት። ሌላኛው መረጃችን እዚያው ደንበጫ አካባቢ ስንቆይ በደንበጫ ትናንትና ምሽት ደንበጫ ከተማ ውስጥ አቶ ጋሻው አታላይ የተባለ ወጣት በቤቱ በመከላከያ አባላት በጥይት ተደብድቦ መገደሉን ነው የመረጃ ምንጮቻችን ያረጋገጡት። ቴክኒክና ሙያ አካባቢ ነው ሰፈሩ፣ ከሆስፒታል ጀርባ ማለት ነው። እና ወጣቱ ጋሻው አታላይ በቤቱ ነው በግፍ ተደብድቦ የተገደለው። ዛሬ በረፋዱን ገብርኤል ቤተ ክርስቲያን እዛው ደንበጫ ገብርኤል ቤተ ክርስቲያን ስርዓተ ቀብሩ እንደተፈጸመም ነው የመረጃ ምንጮቻችን ያረጋገጡት። ከዚህ ባለፈ በለጠ በትናንትናው እለት የመርጡለ ማርያምን ሁኔታ እየገለጽን ነበረ። በተለይ ከጉንዶ ወይን ወደ መርጡለ ማርያም መከላከያ ማቅናቱን ተከትሎ በአካባቢው ከፍተኛ ውጥረት መንገሱን እንደዚህ አንስተን ነበረ። መከላከያ ከጉንዶ ወይን ወደ መርጡለ ማርያም ሲያቀና ከመርጡለ ማርያም አቅጣጫ ደግሞ የፋኖ ኃይሎች ወደዚሁ ወደ ጉንዶ ወይን እያቀኑ ስለነበረ በተለይ ጨሞ የሚባለው አካባቢ ከፍተኛ ፍጥጫ እንደነበረ ነው በትናንት ነው የዘገብ ነው። ይህ ፍጥጫ አዳሩንም እንደነበረ ይገልጹና መከላከያ በጠዋት ግን ጨሞ ትምህርት ቤት ካምፕ አድርጎ ካደረ በኋላ
بطاعات ود جندوين من ملسون تكتلو زهري فتجو رقوال بان سعرو مقر مسيليان برو هنك سكاسي اهو اللي من ملسوننا ترانسپورت هنك سكاسي منورون باقا بيالو عرسو عدروشم ود اسراحشو تملسو مملكتاتشو نرفارون عرقاق طولنال بطاعتنا برا ود جندوين مكالاك يتملسو هن تكتلو نو تراتو يرقوا يلالو ليلانيوم الرجاجشن بوري اخكاوي مراو قجام بوري اندازي ودا قوش كتما كازي قدم دقاقمنا استناتالي چنبوتا ودا قوش كتما مكالاك يامن قساق رسون تكتلو اندازيو باقاوي لي كفتنيا وطراتنو يالو باتالي تكم تاسرا ولتولتش اسرا سدستامة امرت اندازيو كسمنت كم بفيت مالتنو باقوش كتما كفتنيا يوهن وجيا مدرا ونزق بالنبرا بزيم نسوحان كتبالا ميهيلوش باشاقر نسوحال قلعي قدات دور سوال يسيبيل تقوامات ليم اندازيو قدات مدرسون زق بنال بزي هونيتا اكابيو لي نواريوش وقتو اندان برم كاقوش كتما هيانا سان برمنا باقتو يتقدولو سوچن يتملكتو باقابيو لي ينبرم هونيتا بماستاوس زاريم مكالاكا وراكايو وياكنا مهونون سيسامو وجالي كسكس اندميتشل بمجمت باتواتنا وبزونواريوش كاكاتموالك او ودغتارا مكايوش سيكوزو سيلكو ياتمالكاتنا غلوال ونومجن اسكا هندرس من المينتي توكسدمس اي سما هي بكوش كاتماجن مكالاكا يمتانو يفانو يلوشن باكايو عالوس لزيو جاي كسكس شلال ميروس غاتكن وعروشو كابيت انديو تو هندا درغاشو ومن داسك درغاشونو ويشامرو يجلسو لنيم رجام شوشاشن بلطو ود عند مرجالين ود سمين ولو مكيت ورد اسنيد يفانو هيلوش غرغرا كتما لليتون غبتو بطوات يفانو هيلوشن مملكتاچون يغلصالو يمرجا منچوچاچن انغري غرغرانا فلايجيت بلطل تاكزيت شلالا عند كتما هونو 2 كيلو متر بيغدما بيون نو بمكاكلاچو يالو ورقت يمكلكا هيل اتقاليك አድማ በተናና ሌሎች ኃይሎች መንግስት ኃይሎች በገረገራ ማን ነው በፍላቂት ከተማ እንደሚገኙ የመረጃ ምንጮች ይሄን አስተውሰው በገረገራ ግን ፍላቂት መከላከያ በገረገራ ደግሞ የፋኖ ኃይሎችን ተመልክተናል ብለዋል እንዲያውም የዳሽን ባንክ ጥበቃ የሆነ ስሙ ይናገር የተባለ ሰው በፋኖ ኃይሎች ታጥቆ ሲንቀሳቀስ ስለነበረ ይዘው ሲጠይቁት እንደተመለከቱ ያይን ማኝነታቸውን ይገልጹና የጥበቃ ሰራተኛው አቶ ይናገር የዳሽን ባንክ ጥበቃ ሰራተኛ መሆኑን መታወቂያ ካሳየ በኋላ ተለቆ ወደ ምህድበት አቅጣጫ ሲንቀሳቀስ ይሄንን ተመልክተናል ይላሉ። እንግዲህ ይሄ በቅርብ ርቀት ላይ ያሉ ከተሞች ናቸው እንዳንድ ከተማ ሊታዩ የሚችሉት ናቸው መቄት ወረዳ ከነዚህ መረጃዎቻችን ተመልሰን ወደ ምራብ አማራ አካባቢ سنመለስ የትራንስፖርት እንቅስቃሴን ቀደም ሲል ያነሳነው እንዳለ ሆኖ ባሉት እንቅስቃሴዎች ግን አጫጭር ከተሞች ላይ የአጫጭር ርቀት በከተሞች መካከለ ያሉ የባጃጅና ሌሎች ትራንስፖርቶች የሚኒባስን ጨምሮ ከምክንያታዊ ባልሆነ መልኩ ከፍተኛ የዋጋ ጭማሪ እየተደረገ ስለመሆኑ የመረጃ ምንጮቻችን ገልጸዋልና ይህንን በተመለከተ መረጃ በታደርሱ አግባብ ያለው ጭማሪ ቢሆን እንረዳለን የነዳጁን የምኑን እንረዳለን ሆኖም ግን የዋጋ ጭማሪው ምክንያታዊ ሆኖ አላገኘነውምና ይሄ በዚህ ወቅት አጠቃላይ የሰውን እንቅስቃሴ የሚገድም የኑሮውን ሁኔታም የሚፈትን ነው እና ይሄንን መልእክት በታስተላልፉልን መረጃውን በታስተላልፉን በታስተላልፉልን የሚል መረጃ ደርሶናል ይሄው አድርሰናል እንግዲህ አካባቢው ላይ ያለው ይሄ በዚህ የግጭት ቀጠና ስለሆነ እንጂ በተናንትናው ለት በአዲስ አበባ የታሪፍ ማሻሻያ ተደርጓል በዚሁ የትራንስፖርትና የጭማሪን ጉዳይ ካነሳና ይቀርበለተ እንግዲህ በአዲስ አበባ ትራንስፖርት ቢሮ በኩል ይፋ የተደረገው ጭማሪ የታክሲ አገልግሎት ነው በየርቀቱ ያለውን ጭማሪ ይፋ ተደርጓል በእኔ በኩል ካሉ መረጃዎች በመጨረሻ ማቀርባቸው አንደኛው ዛሬ እና ነገ የሚቆይ የሶሻል ሚዲያ ዘመቻ ተከፍቶ ተመልክተናል እንግዲህ ይሄንን ሚዲያ የሶሻል ሚዲያ ዘመቻ እናከናውናለን ያሉ አካላትን ጽሁፎችም እንደተመለከት ነው
ሁለት መርሆችን ይዘው ነው በሁለት ቀናት የሚቆይ የሶሻል ሚዲያ መርሃ ግብር እንዳዘጋጁ የሚገልጹት። አንደኛው ስለ ፍትህ እንጮሃለን የሚል ሲሆን፣ ሌላኛው ደግሞ አማራነት ወንጀል አይደለም በሚል ነው። በዚህ ዘመቻ የታሰሩ የአማራ ተወላጆች ሆነው እንግዲህ በተለያየ ሙያ ላይ ያሉ ማለት ነው፣ የምክር ቤት አባላት፣ ምሁራን፣ እንዲሁም ጋዜጠኞች በተለያዩ አካባቢዎች በስር ላይ ነው የሚገኙት። በወታደራዊ ካምፕ ጨምሮ አዋሽ ማለት ነው ጨምሮ በመደበኛ እስር ቤቱም ክስ ተመስርቶባቸውም ክስ ሳይመሰረትባቸው በአስቸኳይ ጊዜ አዋጁም የታሰሩ በርካታ ሰዎች እንዳሉ ይታወቃል። እነዚህ እንዲፈቱ የሚጠይቅና ስለ ፍትህ እንጮሃለን የሚል ነው አንደኛው። እንግዲህ ይሄ በአጠቃላይ አሁን ላይ ሶሻል ሚዲያ ላይ የተመለከትነው ነው። ሌላኛው በትናንትናው እለት የአሜሪካ ልዑክ ከጌታቸው ረዳ የትግራይ ጊዜያዊ አስተዳዳሪ ጋር በመቀሌ መምከራቸውን ጌታቸው ረዳ ነው ይፋ ያደረገው በኦፊሳላዊ ገጹ። በትግራይ እንዲሁም በሀገራዊና በቀጠናዊ ጉዳዮች ላይ ነው መክረናል የሚለው እንግዲህ ከመሆኑ በፊት መረጃዎችን እየተከታተል ነበር። ባለፈው ቅዳሜና እሁድ የነበረውን በመቀሌ የነበረውን ውጥረት ይህም በተመለከተ በነገር ላይ በለጠ ሌሎች ሚዲያዎች እየዘገቡ ነው ና ህወሓት የጊዜያዊ አስተዳደሩን ስልጣን ለመረከብ ያለመ ውይይት እንደነበረም መረጃ አለን ብለው ስማቸው ሳይጠቀስ ይህንን ለቪኦኤ የሰጡ ዋቢዎች እንዳሉ ተመልክቻሉ እና የነበረው ውጥረት እንግዲህ ከዚህ ጋር የተገናኘ እንደነበረም መጥቀስ ይቻላል ማለት ነው። አሁን ይህ መረጃ ይፋ መሆኑን በመመልከት እነዚህ ናቸው መረጃዎቻችን። በትናንትናው እለት ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት እናስታውሰዋለን። በለጠ እንግዲህ በሰፊውን የዘገብ ነው። ይህንን የኢሰመኮን መግለጫ ቢቢሲ ኒውስ፣ ያሁ፣ ቪኦኤ፣ ዩኤስ ኒውስ፣ ሮይተርስ፣ ሲጂቲኤን እና ሌሎችም ዓለም አቀፍ መገናኛ ብዙሃን ዘግበውታል። በአንጻሩ ግን እንግዲህ መንግስታዊ ተቋም ነው፣ የመንግስት መገናኛ ብዙሃን ለዚህ መግለጫ ሽፋን ሰጠውት አልተመለከትኩም። በእኔ በኩል ምናልባት አንተ የተመለከትከው ካለ ታየዋለ። እንዲሁ በአስተያየትም እንዲህ አይነት ነገሮች እንደምን ሆኑ የሚለውን ብትመለከተው ደስ ይለኛል። አሁን ይሄ የተረጋገጠ በባለሙያዎች የሚሰራ እንዲሁ ዝም ብሎ በዘፈቀደ የፖለቲካ ፍላጎት ኑሮት ሰንበዲ የሆነ ሰው የሚሰጠው ሳይሆን የሚጽፈው ሳይሆን በተቻለ መጠን ተቋማዊ በሆነ መልኩ ምርመራ ተደርጎ መግለጫዎች ይወጣሉ፣ ሪፖርቶች ይወጣሉ። ይሄ በንጹሃን ላይ በተለይ የደረሰውን ጉዳት በተመለከተ ያተተ መግለጫ ነው በትናንትና ሁለት ኢሰመኮ ያወጣው። ሽፋን ግን አልተሰጠው። ምንድን ነው ከዚህ የምትረዳው በለጠ? ባቸው ጥሩ ወደ እሱ አስተያየት ከመምጣቴ በፊት አንድ ትናንትና በላይ ጋይንት ወረዳ ጎጎብ አካባቢ በነበረ ውጊያ የሚሊሻ አባላትና የፋኖ አባላት ስለሞታቸው ስንገልጽ ነበርና ከሞቱት የፋኖ አባላት መካከል መምህር ምስጋን በተመለከተ የቀብር ስነ ስርዓቱ የተፈጸመው ጎብጎብ ነው፣ ትናንት እናንተ ግን ሳሌ አካባቢ ነው ትውልዱ ብላችሁ ዘግቡ ነበርና ይሄንን ዘገባችሁን ተመልክቼ ነው ያለው አስተያየት ሰጭ አሉ። ይሄንን በዚሁ እንደ ማስተካከያ ጥቆማ ነው። ወደ አነሳኸው ጉዳይ ስንመለስ በላይ የሀገር ውስጥ የመገናኛ ብዙሀን በተለይ በብሔራዊ ደረጃ ያሉትንም በክልል ደረጃም የተዋቀሩት ሚዲያዎች ማየት ይቻላል። ከነዚህ ውስጥ እንግዲህ ይህንን በመንግስት ተቋም የወጣን ሪፖርት ለምንድን ነው ያልዘገቡት? የሚዲያ ስምሪታቸው ምን ይመስላል? የተያዘው የኤዲቶሪያል አቋማቸውስ ምን ይመስላል የሚለውን በደንብ የሚያሳይ ነው። እንግዲህ በአማራ ክልል ይህን ያክል ሰብአዊ ጥሰት፣ የመብት ረገጣ፣ አስገድዶ መድፈር ተፈጽሟል ብሎ ተቋሙ በገለልተኝነት ነው ያወጣው። እንግዲህ ገለልተኛ ነው ለማለት በወታደሮች ይሄ ተፈጽሟል፣ በፋኖ ኃይሎች ደግሞ ይሄ ተፈጽሟል ብሎ ነው በሚዛናዊነት ያወጣው። ይህንን ዘገባ ለምንድን ነው ሁሉም የሽፋን ሰጥተው ያልዘገቡት የሚለውን ስትመለከት እንግዲህ የመጀመሪያ የሚዲያ ስምሪቱ ምን እንደሆነ በደንብ ያሳያል። ይሄ ትላንትና ከትላንት ወዲያ የመንግስት ሚዲያዎች የፓርቲ የግለሰብ ወይ ደግሞ መንግስትን ብቻ አይደለም የሚያገለግሉት የህዝብ ድምጽ ይሆናሉ ተብሎ ይሄ ለውጥ መጣ ሲባል ሲስተጋባ የነበረው አንዱ እንግዲህ የፍትህና የሚዲያ ነጻነት በዋነኝነት ሲነገር ነበር። እሱን የት እንደደረሰ የሚያሳይ ነው። እንደውም በከፋ ሁኔታ በነገራችን ላይ ኮፒ ፔስት የሚመስል ነው በተመሳሳይ ነገር የሚለጥፉት። ትላንት እንደውም ኮፒ ፔስታቸው ላይ አንድ ነገር ተሳስተው አይቼ ነበር። ምንድነው? የቁጥር ስህተት የፌዴራል ፖሊስ አባላት የበጋ የለማ የጤፍ እርሻን ተመለከቱ የሚለው ላይ የመሬቱ ስፋት
የኢትዮጵያ ፕረስ ድርጅት 70 ሄክታር 60 ሄክታር ያደርጋል። የፖሮ ኦቤን ኦሮሞ ብሮድካስቲንግ ኔትወርክ ደግሞ በተመሳሳይ እንደዚህ ያደርጋል። ኢትዮጵያ ቴሌቪዥን እንደዚህ አይነት ነገሮችን እየተመለከቱ ነበርና ኮፒ ፔስት ላይ በተመሳሳይ የሚታዙ ሚዲያዎች እንዳይነ ነገር ለምን ያልዘገቡት የሚለው እንግዲህ አሁንም የማንን ኢንተረስት የህዝብን ነው ግብር የሚከፍለውን ያብዛኛው ህዝብ ፍላጎት ነው ያማሉ ያሉት ወይስ ደግሞ እንዳይከፈው ይያሉ አሁን መንግስትንና ፓርቲ ነው ያገለግሉ ያሉት የሚለውን ዛሬም በዚህ ደረጃ እንዳሉ ያሳያል። እንደ አይነት ሪፖርቶች ሲወጡ በነገራችን ላይ በተለይ በጦርነት ውስጥ መነጋገር የሚሆኑ ትልልቅ አጀንዳዎች የሚሆኑና የሰባዊ ተቋማት ጭምር የሚወስዷቸው ናቸው። ከዚህ ውስጥ እኔ አማራ ቴሌቪዥን እና አማራ ሚዲያ ኮርፖሬሽን ደግሞ የተለየ ግዴታ አለበት ብዬ አስባለሁ ነው። ይሄ አማራ ክልል የተፈጸመ ነው። ለአማራ ክልል ምክር ቤትና በአማራ ክልል በጀት የሚተዳደር ደግሞ ሌላ ሚዲያ እንግዲህ ከብሔራዊ ቴሌቪዥን ጣቢያዎች የተለየ ኃላፊነት ባይኖርበትም ግን እንደ መደቡና እንደ ክልላዊ ተጠሪነቱ ደግሞ እሱ ደግሞ የበለጠ ይሄን አለመሸፈኑ ደግሞ ያሳፍራል። ጥሩ በለጠ በጣም አመሰግናለሁ። እንግዲህ ፖለቲካ አዝማሚያውን ሊያሳይ ይችላል እንዳልከው በዚህ ነው መረዳት የሚቻለው። ሙያተኞች ግን እንዲህ አይነቱን ነገር መጠየቅ አለባቸው። የሚከብዳቸው ነገር ሊኖር እንደሚችል መገመት ይቻላል። ለውጥ አናመጣም በሚል ዝም የሚሉ ይኖራሉ፣ በፍራቻ ዝም የሚሉ ይኖራሉ። ነገር ግን ይሄ በተቋም የወጣ ነው። ይሄ ተቋም እኮ ተጠሪነቱ ለተወካዮች ምክር ቤት እኮ ነው። ሚዲያዎችም ለተወካዮች ምክር ቤት ናቸው። እንግዲህ ስለዚህ በተመሳይ ተጠሪነታቸው ተመሳይ የሆኑ የዲሞክራሲ ተቋማት ይባላሉ። እንዲሁም በጥቅል ስማቸው የዲሞክራሲ ተቋማት ናቸው። ይሄ ተቋም እኮ ሌላ ከውጭ አለ ካልሆነ የኢትዮጵያን ብሔራዊ ፍላጎት የሚጻረር ተቋም ነው። ሌላ ሌላ ጊዜ ነው። ከመንግስት የፖለቲካ ፍላጎት ውጭ ነው። ደግሞ ሌላ ልትለው የምትችለው ሚዲያ አይደለም። ተጠሪነቱ ለፓርላማ የተቋቋመ ፓርላማ ሪፖርቶችንና በጀቱን በቀጥታ ከፓርላማ የሚመደብለት ተቋም ነው። የመንግስት ተቋም ነው። መቀመጫው ሀገር ውስጥ ነው። ይህንን ሪፖርት ሲያወጣ ለምንድን ነው በዚህ ላይ ናቸው ያሹት? ሌላ ጉዳዮች ላይ ሲረባረቡ የሚውሉ መገናኛ ብዙሃን እንዳልከው በተመሳሳይ ኦሪንቴሽን እንደ ዘመቻ በሚመስል መልኩ አንዳንድ ጉዳዮችን ሲያራግቡ ይታያል። በዚህ መልኩ ግን ደግሞ በሴቶች ላይ በእናቶች ላይ የተፈናቀሉ ሴቶች ናቸው። እንደገና ደግሞ አስገድዶ መድፈር የተፈጸመባቸው የጤና ተቋማት ውስጥ የጤና አገልግሎት ሙያዊ ግዴታቸውን የሚወጡ ሴቶች ናቸው ከተደፈሩት መካከል ተብለው የተጠቀሱት። እና እንዲህ አይነት አሳዛኝ ነገሮች የአብነት ተማሪዎች ናቸው በግፍ የተገደሉት፣ ለትምህርት ቤት የተገኙ። ጉዳዩ ዝም የሚባልበት አልነበረም። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ነበሩ። ጤና ይስጥልኝ።